ተናስተለን አድማጮች ይህ የዋዜ ለቸኮለ ኮለ እለታዊ ዜና ነው ለተሰኞ የካቲት 6 2015 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘር ነኝ የአዲስ አበባ ከተማ አስተዳደር ለከተማ መንግስታዊ ተቋማት አመራሮች አዲስ የጥቅማ ጥቅም መመሪያ ማጽደቁን ዋዜማ ከምንጮቹ አሰምታለች ለአስተዳደሩ የቢሮ የኤጀንሲ የክፍለ ከተማና የወረዳ አስተዳደሮች እንዲሁም የብልጽግና ፓርቲ ጽፈት ቤት ኃላፊዎች የሚሰጠው ከታክስ ነፃ የሆነ በጥሬ ገንዘብ የሚከፈል ጥቅማ ጥቅም ከ5000 እስከ 15000 ብር ይደርሳል ጥቅማ ጥቅሙ መኖሪያ ቤት ለሌላቸው አመራሮች የቤት ክራይንና መኖሪያ ቤት ላላቸው ደግሞ የቤት እድሳት ወጪ መሸፈንን ይጨምራል አስተዳደሩ ከዚህ ቀደም ለአመራሮች በጥሬ ገንዘብ ይሰጥ የነበረው ጥቅም ከፍተኛው ከፍተኛው ሺ ብር የነበረ ሲሆን ዝቅተኛው ደግሞ ሺ ብር ነበር የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ እና ህዋት ፕሪቶሪያ ላይ የተፈራረሙትን የዘላቂ ግጭት ማቆም ስምምነት አዘጋጅቶ ያቀረበው የአሜሪካ መንግስት ነው ሲሉ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል ኢሳያስ አሜሪካ የግጭት ማቆም ስምምነቱ በጥድፊያ እንዲፈረም ያደረገችውም ህወትን ከሙሉ ሽንፈት ለማዳን ነበር ብለዋል ኢትዮጵያና ኤርትራ በደረሱት የሰላም ስምምነት አሜሪካ ደስተኛ አልነበረችም ያሉት ኢሳያስ አሜሪካ የሁለቱን አገሮች የሰላም ስምምነት ለማፍረስ ህወትን በመሳሪያነት ተጠቅማበታለች በማለት ከሰዋል ህዋት በጦርነቱ ወቅት የኤርትራን ሁለት ኢላማዎች ለመምታት አቅዶ ነበር ያሉት ኢሳያስ ኤርትራ የህወትን ጥቃት ለመከላከል በብዙ መስኮዎች ከኢትዮጵያ ጦር ሰራዊት ጋር በቅንጅት መስራቷን ይፋ አድርገዋል የአፍሪካ ህብረት ያቋቋመው የኢትዮጵያ መንግስትና የህወት የግጭት ማቆም ስምምነት ተቆጣጣሪ ቡድን ሁለቱ ወገኖች የፖለቲካ ልዩነታቸውን ለመፍታት የፖለቲካ ንግግር እንዲጀምሩ ቅዳሜ ለት ባደረገው ስብሰባ ጠይቋል ቡድኑ ሁለቱ ወገኖች በተለይ ለትግራይ የተቋረጡ መሠረታዊ አገልግሎቶች እንደገና በማስጀመርና የሰብአዊ እርዳታ አቅርቦት በማቀላጠፍ ረገድ ያሳዩትን አዎንታዊ እርምጃ አድንቋል ሆኖም ሁለቱ ወገኖች ትግራይን ከቀሪው የኢትዮጵያ ክፍሎች ጋር የሚያገናኙ መንገዶችና የተዘጉ ትምህርት ቤቶች እንዲከፈቱ ጥረት እንዲያደርጉ ቡድኑ ጥሪ አድርጓል የሚሸፍነው አካባቢ እንዲሰፋለትና አቅሙ እንዲጠናከር አፍሪካ ህብረት ጥረት እንዲያደርግ የጠየቀው ተቆጣጣሪ ቡድኑ የህብረቱ አጋሮችም ለትጥቅ ማስፈታትና መልሶ ማቋቋም ሂደቱ ድጋፍ እንዲያደርጉ ጠይቋል ትምህርት ሚኒስቴር በ2014 ዓ ም የ12ኛ ክፍል መልቀቂያ ፈተና የከፍተኛ ትምህርት ተቋማት መግቢያ ውጤት ያላመጡ ተፈታኞች በከፍተኛ ትምህርት ተቋማት ውስጥ የአንድ ዓመት የአቅም ማጎልበቻ ትምህርት የሚወስዱበትን መስፈርት ይፋ አድርጓል ሚኒስቴሩ ከ700 ከተያዘው ፈተና 210 ከ600 ደግሞ 180 እንዲሁም ከ550 ያመጡ ተማሪዎች ለአቅም ማጎልበቻው እንዲመዘገቡ ወስኛለሁ ብሏል። ሚኒስቴሩ አነስተኛው የውጤት መስፈርት እንደተጠበቀ ሆኖ በመንግስት ወጪ በመንግስት ከፍተኛ ትምህርት ተቋማት የማጎልበቻ ትምህርት መከታተል ለሚፈልጉ ደግሞ የትምህርት መስኮችን አይነት የታዳጊ ክልሎች ተፈታኞችንና የአካል ጉዳተኝነትን ግምት ውስጥ ያስገቡ የተለያዩ ዝቅተኛ መግቢያ ውጤቶችን ወስኗል ራስ ገዘ ሶማሌላንድ ትናንት ጧት የሶማሊያ መንግስት ሏላው ግዛቴ በሆነው ሱላውራጃ በወታደሮች ላይ ጥቃት ከፍቶብኛል በማለት ከሳለች ሶማሌላንድ ጥቃቱን ተከትሎ ለሶማሊያ ፌዴራል መንግስት ማስጠንቀቂያ አውጥቻለሁ ብላለች ፑንትላንድም በርካታ ወታደር ወደ ግዛቷ እንዳስገባችባት ሶማሌላንድ ገልጻለች ሶማሌላንድ አለም አቀፉ ህብረተሰብ ሶማሊያ ና ፑንትላንድ ጦራቸውን ከድንበሯ እንዲያስወጡ ከፈቱብኝ ያለችውን ጥቃት እንዲያቆሙና ያለ ቅድመ ሁኔታ ተኩስ አቁም እንዲያወጁ ግፊት እንዲደረግ ጠይቃለች በላሳዳኖ ከተማ በቀጠለው ግጭት በተናጠል ያወጅኩትን ተኩስ አቁም የአካባቢው ተዋጊ ሚሊሻዎች አልተቀበሉትም ያለችው ሶማሌላንድ ወታደሮቿ በከተማዋ ዙሪያ ሰፍረው እንደሚቆዩ አስታውቃለች ንግድ ባንክ ዛሬ የ1 ዶላር መግጃ ዋጋ 53 ብር 5990 ሳንቲም እና መሸጫ ዋጋው 54 ብር ከ67 10 ሳንቲም ሆኖ እንደዋለ በደረገ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 61 ብር ከ9261 ሳንቲም መሸጫው 63 ብር ከ1646 ሳንቲም ሆኗል በተመሳሳይ አንድ ዩሮ በ57 ብር ከ372 ሳንቲም ተገዝቶም በ58 ብር ከ51.98 ሳንቲም ሲሸጥሏል አድማጮች የዋዜ ማለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ተናይስጥልኝ